ውድ ተከታታዮቻችንና ተመልካቾቻችን ዛሬ የምናቀርብላችሁ የኢትዮጵያ ዳር ድንበር ያልተቋጨ የቤት ሥራ በሚል ርዕስ በለጠ በላቸው ይሁን ከጻፉት ውስጥ ጊዜውን ዋጃ ልብለን ያሰብነውን በሶማሊያ ጠረፍ የኢትዮጵያ ሕጋዊ መብቶች የሚለውን ምዕራፍ ብቻ ይሆናል ሰብስክራይብ በማድረግ ቤተሰብ እንድትሆኑን እንጋብዛችኋለን እይታችሁን በኮመንት ላይ አጋሩን ለአቀራረባችን ማማር ያግዘናልና ውዴታችሁን ለመግለጽ ላይክ አድርጉልን በሶማሊያ ጠረፍ የኢትዮጵያ ህጋዊ መብቶች እንግሊዝ ሶማሌላንድ በ19ኛው ክፍለ ዘመን አጋማሽ ላይ ስዊዝ ካናል ከተከፈተ በኋላ የአውሮፓ ቅኝ ገዢዎች በሩቅ ምስራቅና የህንድ መዳረሻ ፖለቲካዊና ኢኮኖሚያዊ ጥቅሞቻቸውን ይበልጥ ለማስከበር ተንቀሳቀሱ የስዊዝ ካናል ከመከፈቱ በፊትም በኤደን ባህረ ሰላጤ የሚተላለፉ የአውሮፓውያን መርከቦች በአፍሪካ ቀንድ ሰላማዊ ክፍል በሚገኙ የሶማሌ ጎሳዎች ይታወቁ እንደነበረ መረጃዎች ያመለክታሉ ከ19ኛው ክፍለ ዘመን አጋማሽ ጀምሮ በተለይም እንደ ኤሮፓ አጣጠር ከ1884 እስከ 1886 ባለው ጊዜ ውስጥ የእንግሊዝ መንግስት የሰሜን ሶማሊያን የባህር ዳርቻ ከሚቆጣጠሩ የሶማሌ የጎስ አለቆች ጋር በርካታ ስምምነቶችን ተፈራርመዋል ከዋነኛዎቹ ስምምነቶች የሚከተሉትም ይገኙባቸዋል ከሀበራወል ጎሳ ጋር እንደ ኤሮፓ አጣጠር በ1884 እና 1886 ለከገደቡ ርሲ ጎሳ ጋር እንደ ኤሮፓ አጣጠር በ1884 ሐመርሃ ከሀበርገር ሃጂስ ጎሳ ጋር እንደ ኤሮፓ አጣጠር በ1884 እና 1886 መከኢሳ ጎሳ ጋር እንደ ኤሮፓ በ1884 ከሀበር ቶል ጃላ ጎሳ ጋር እንደ ኤሮፓ 1884 እና 1886 እነዚህ ውሎች እንደተፈረሙም አንድ ትእዛዝ በእንግሊዝ መንግስት ምክር ቤት በኩል መስከረም 24189 እንደ ኤሮፓ መሆኑ ነው በለንደን ጋዜጣ ታትሞ እንዲወጣ ተደረገ ይህም ከ1843 እስከ 1878 እንደ ኤሮፓ አጣጠር ባለው ጊዜ ውስጥ በእንግሊዝ ንግሥት ምክር ቤት በኩል ተወስኖ የወጣ ኦርደር ኢን ካውንስል ትእዛዝ ፎሬን ጁሪዲክሽን አክትስ ተብሎ ከሚጠሩ የቅኝ ግዛት ደንቦች ውስጥ ተካተተ በተወሰነው ትእዛዝ አንቀጽ 3 እዝባር 1 ስለ ወሰኖቹና ክልሎቹ የተገለጸውን መጥቀሱ ጠቃሚ ይሆናል እንዲህ ይላል ከዚህ ቀጥሎ እንደተወሰነ ሁሉ ከራስ ጅቡቲ የደቡብ ወደብ ይዞ እስከ ታጁራ ባህር የመግቢያበር በር በስተ ምስራቅ ባንዴር ዚያድሁን ጭምር ይዞ በግሪኖች ምስራቅ 49ኛው የመሪዲያን ሎንግቲዩድ ድረስ ከተመለከተው የሶማሌ ወደብ የጥበቃ መሬት ወይም ተያይዘው የሚገኙ የባህር ክልል ግዛቶችና ደሴቶች ጭምር እንደ ኤሮፓ አጣጠር የካቴት 26 ስለ ኮንጎ ጉዳይ ከሚመለከተው የበርሊን ጉባኤ ጋር የተያያዘውን ጀነራል አክትስ ኦፍ ዘ ኮንፈረንስ አት በርሊን ጠቅላላ ውሳኔ መሰረት በማድረግ እንደ ኤሮፓ አጣጠር ሐምሌ 20 ቀን 1887 በቀረበው ማስታወሻ እንደሚጠቀሰው ከጥበቃው መሬት ውጭ ሆነው በተለይ ካልተቆጠሩት ክፍሎች በቀር ይህ ትእዛዝ በሶማሌ ወደብ ውስጥ ለጊዜው ተጠቃለው የሚገኙትን ስፍራዎችና መሬቶችን ይመለከታል ይላል በትእዛዙ የተመለከቱት የወሰን ክፍሎች በአመዛኙ የወደቡን ክፍል እንጂ የአፍሪካ ቀንድ ግዛት መሬትን አያካትቱም። በኢትዮጵያና በታላቋ ብሪታንያ መካከል በሶማሊያ የሚገኘውን የእንግሊዝ ጥብቅ ግዛት ወሰን የሚከልል ስምምነት እንደ ኤሮፓ አጣጠር በ1897 ሲፈረም ውጥኑ በሁለቱ ክፍሎች መካከል በሚከናወን የማስታወሻ መለዋወጥ ወሰኖቹ ጭምር እንዲከለሉ ነበር እነዚህን ማስታወሻዎች ዳግማዊ ምልክና እና የእንግሊዝ ንግሥት እንደራሴ ጄምስ ሬኖልድ ሮድ እንደ ኤሮፓ አቆጣጠር በሚያዜ 1897 ተለዋወጡ ከእነዚህ ማስታወሻዎች መካከል እንደ ኤሮፓ አቆጣጠር ሰኔ 1897 በተለይ በሚስተር ሮድ ተፈርሞ በሚገኘው ማስታወሻ ላይ በኢትዮጵያና በእንግሊዝ ሶማሌ ላንድ መካከል ያሉ ተውሰኖች በተብራራ መልኩ ተገልጸዋል ወሰኑን በተመለከተ በማስታወሻ ውስጥ የሚከተለው ሐሳብ ይገኛል ከክቡርነቱ ጋር በወዳጅነት የተፈጸመውን የሐሳብ መለዋወት በማስታወስ ግርማዊ የኢትዮጵያ ንጉሠ ነገሥት በእንግሊዝ ጥበቃ የሚገኘውን የሶማሌ ወደብ ወሰን ይህ ነው በማለት የሚያውቁትንና የሚቀበሉትን መስመር እንደ ኤሮፓ አጣጠር የካቲት 9188 በፈረንሳይና በታላቋ ብሪታንያ መካከል በተደረገው ስምምነት እንደተገለጸው መነሻው ከባህር ሆኖ በስምምነቱ ተጠቅሶ ከተወሰነው ነጥብና ስፍራ ጀምሮ ሃዱ ከተባሉ ጉድጓዶች ፊት ለፊት በዚያም ስምምነት ውስጥ ተዝርዝሮ የተጠቀሰውን የእግር መንገድ እየተከተለ አባስ ወይንን በማቋረጥ እስከ የሶማድ ኮረብታ ድረስ ከዚያም ስፍራ ላይ ባለው መንገድ ቆሞ በተወሰነው መስመር የሳው ተራራዎችና የኢጉ ኮረብታዎችን ተከትሎ እሞጋ ሞዲር ከሞጋ ሞዲርም በኤለን ኬይ በኩል አርሃን አርሆን የተባለውን ይዞ በግሪንዊች ምስራቅ 44ተኛው ላቲቲዩድ የጎን መስመር ማቋረጫ ጥገብ በስተሜን 9 ዲግሪ ሎንግቲዩድ መስመር ጭምር በተገለጹ ምልክቶች ተወስኗል ከዚህ ስፍራ አንስቶ 47 ዲግሪ የግሪንዊች ምስራቅ 8 ዲግሪ ሰሜንን ይዞ በአንድ ቀጥታ መስመር ተወስኗል በእንግሊዝና በጣሊያን መካከል ግንቦት 5 1894 በተፈረመው የፕሮቶኮል ስምምነት ክፍል የተጠቀሰውን መሠረት በማድረግ መስመሩ ከዚህ ስፍራ ተነስቶ ድንበሩን በመከተል እስከ ባህር ይደርሳል ይላል በተመለከተው ስምምነት የተጠቀሱት አንቀጾች በሁለቱም ተዋዋዮች ግዛት መካከል ለሚኖሩትና በእነሱም ጥበቃ ስር ለሚተዳደሩት ዜጎች ወይም ሰዎች በሌላኛው ግዛት ውስጥ እንደ ልብ ገብተው ለመዘዋወርና ለመነገድ ሙሉ ነፃነት የሚኖራቸው መሆኑን ይገልጻል እንደዚሁም በሁለቱም ተዋዋይ ክፍሎች ግዛት መካከል የሚኖሩት እነዚህ ጎሳዎች ከወዲያ ማዶ በሚገኘው የሌላው ግዛት የግጦሽ መሬት ገብተው ከብቶቻቸው ሊያሰማሩና ውሃ ሊያጠጡ የተስማሙና የወሰኑንም መስመር ተሻግረው ለግጦሽ በተዋ ግዛት በሚዘዋወሩበት ወቅት የግዛቱን ባለስልጣን ደንቦች ተከትለው ሊፈጽሙ እንደሚገባቸው በዚሁ ተዋውለው እንደሚገኝ ይገልጻል የተከለለው ከ1931 እስከ 1934 እንደ ኤሮፓ አቆጣጠር አካባቢ ሲሆን ይህ የተከናወነው የ1897 18 ስምነትን መሰረት በማድረግ ነው ከሁለተኛው የዓለም ጦርነት ፍጻሜ በኋላ ከኢትዮጵያ ተነጥሎ የነበረው የኡጋዴንና የሃውድ ጥብቅ ግዛት ለኢትዮጵያ ተመለሰላት ይህንን አስመልክቶ በኢትዮጵያና በእንግሊዝ መካከል የ1954 እንደ ኤሮፓ አቆጣጠር ስምምነት ተፈረመ ይህ ስምምነት በ1897 በእንግሊዝና ኢትዮጵያ መካከል የተፈረመውን ውል በመደጋገም ያጸነዋል ከዚህ ስምምነት ጋር ተያይዘው በሚገኙት ደብዳቤዎችም በ1897 በኢትዮጵያና እንግሊዝ ስምምነት ውስጥ እንደተገለጸው ኢትዮጵያ በግዛቶቿ ላይ የባለ ሙሉ መብትና የስልጣን ባለቤትነት እንደሚኖራል ያምናል ያረጋግጣለም አሊያን ሶማሊያ በጣሊያን ሶማሊያ ና በኢትዮጵያ መካከል ያለውን ወሰን የሚካለል አንድ ስምምነት በዳግማዊ ምንልክና በንጉሥ ቪክቶር ኢማኑዌል ሶስተኛ በ1908 እንደ ኤሮፓ አጣጠር ተፈርሟል። በስምምነቱ አንቀጽ አንድ እና ሁለት የጣሊያን ይዞታ በነበረው የሶማሊያ ግዛትና በኢትዮጵያ ግዛት መካከል ያለው የወሰን መስመር እንደሚከተለው ተወስኗል አንቀጽ አንድ በጣሊያን ይዞታ ሶማሌና በኢትዮጵያ ንጉሠ ነገሥት መንግሥት መካከል ያለው የወሰን መስመር ከዳዋና ገናሌ ጅረቶች መገናኛ ከዶሎ ይጀምራል የማይዳባን ምንጭ ምስራቅ እየተጓዘም የረሃወይንን ጎሳዎች የመሬት ክልል በመካከሉ አልፎ ከበስተ ሰሜን ክፍል የሚገኙትን ጎሳዎች ሁሉ የኢትዮጵያ ዜጎች ሆነው ከነዚሁ የተረፉት በጣሊያን ሊተዳደሩና የወሰኖም ክልል እስከ ዋቢ ሸበሌ ይደርሳል አንቀጽ ሁለት በዋቢ ሸበሌ ላይ ለተከለለው የወሰን መነሻው ስፍራ በጣሊያን ይዞታ ስር ከሚገኘው የባዲ አዲ ጎሳ መሬት መገናኛው ስፍራ መካከል ና ከባዲ አዲ ጎሳዎች መሬት በላይ በኢትዮጵያ መንግስት ተዳደር ከቆየ ስፍራ ላይ ተወስኗል በስምምነቱ አንቀጽ አራት እንደተመለከተው የኦጋዴን ጎሳዎች መሬት ሆኖ የሚገኘው ጠቅላላ የኦጋዴን ግዛት በኢትዮጵያ አስተዳደር ስር መቆየት እንደሚኖርበት ተለይቶ ተወስኗል በስምምነቱ አንቀጽ አምስት ደግሞ ሁለቱ መንግስታት በአፋጣኝ በቦታው ተገኝተው የወሰኑን መስመር መካለል እንደሚኖርባቸውም ተመልክቷል እነዚህ ከእንግሊዝና ከጣሊያን ጋር የተፈረሙ የወሰን ስምምነቶች ተቃውሞማን ስንሳታቸው ግን አልቀረም በእንግሊዝ የጥበቃ ግዛት ወይም ፕሮቴክቶሬት ውስጥ የሚኖሩ ጎሳዎች በ1954 እንደ ኤሮፓ አቆጣጠር አቅራቢያ እንግሊዝ በ1897 እንደ ኤሮፓ አቆጣጠር ከኢትዮጵያ ጋር የተፈራረመችውን ስምምነት አስመልክተው የእንግሊዝን መንግስት ስልጣን ይቃወሙ ጀመር የእንግሊዝ መንግስት ከሶማሌላንድ ጎሳዎች ጋር በየጊዜው በፈጸማቸው ልዩ ልዩ ውሎች የግዛቱ ጠባቂና አስተዳዳሪ እንደመሆኑ የጎሳዎቹ የሆነውን ማንኛውን መሬት በምንም መልኩ ለኢትዮጵያ የማሳለፍ ስልጣን እንደማይኖረው አመለከቱ ከኢትዮጵያ ጋር የተፈረመውን ስምምነትም የማይጸናና የሚሰረዝ ነው በማለት አመፁ እንደ ኤሮፓ አቆጣጠር በ1897 ዓ ም ቀጥሎም በ1954 የተፈረሙት ስምምነቶች ያልተገለጹልን ያላወቅናቸውና መስማማታችንንም ሳንጠየቅባቸው የተፈረሙ ውሎች ስለሆኑ እነዚህን መሰረት በማድረግ ተከልሎ የሚገኘውን ወሰድ ለመቀበል አንገደድም በማለት ጭምር ተቃውሟቸውን ገለጹ ስለዚህ አከራካሪ ጉዳይ ንግድግር ከመጀመሩ በፊት በጥቅምት 1950 እንደ ኤሮፓ አቆጣጠር ነው ይህም ከኦክቶበር 8 እስከ ኦክቶበር 12 1957 ላይ የእንግሊዝ ፕሮቴክቶሬት ልዩ ልዩ ጎሳ እንደራሴዎች በምክር ቤቱ ፕሮቴክቶሬት አድቫይዘሪ ካውንስል ስብሰባ ላይ ከተነጋገሩባቸው የዕለት ጉዳዮች መካከል የሚከተሉት ይገኙባቸዋል እንደ ኤሮፓ አጣጠር በ1897 ስምምነትና በ1954 የተዋዋል ስምምነቱ ዓለም የኢትዮጵያ መንግሥት በፕሮቴክቶሬት የታወቁ ባላባቶችን በማሰርና በግዛቶቹ ለልዩ ልዩ አገልግሎቶች የተቋቋሙትን የሶሻል ሰርቪሶችን ባለመጠበቅ ከጥንት ሲያዝ በመጣው የከብት ግጦሽና የእርሻ መሬት ላይ የመቃወም እርምጃ በማሳየቱ ቤቱ ጉዳዩን በቅሬታ ተመልክቶ ከኢትዮጵያ መንግስት ጋር የተፈረመው ስምምነት የተሰረዘና የማይረጋ መሆኑ እንዲገለጽ ወስኗል በዚህም መካከል በእንግሊዝ ጥበቃ ግዛቶች ውስጥ የሚኖሩት ጥገኞች የተሻሻሉ የጥበቃ ዘዴና እርምጃዎች ይደረጉላቸው ዘንድ ይወስናል ይህን አስመልክቶ በበርበራው እንደ ራሴ በአቶ መሐመድ ሺራህ በኩል አንድ ማሻሻይ ይደረግ ዘንድ ለተሰነዘረው ሐሳብ ክርክር ከተደረገበት በኋላ ቀጥሎ በተመለከተው መልክ ውሳኔው ተሻሽሎ ቀረበ እንደ ኤሮፓ አጣጠር በ1897 እና 1954 የተዋዋልነውን ስምነት የኢትዮጵያ መንግሥት ጥሶ በፕሮቴክተሩ የታወቁ ባለአባቶችን በማሰርና በግዛቶቹ የተቋቋሙ የሶሻል አገልግሎቶቹን ባለመጠበቅ ቸል በማለቱ ከተንስያዝ በመጣው የከብት ግጦሽና የእርሻ መሬት ላይ የመቃወም እርምጃ በማሳየቱ ምክር ቤቱ ጉዳዩን ተመልክቶ በእንግሊዝ ጥብቅ ግዛቶች ውስጥ ለሚኖሩ ጥገኞች የተሻሻሉ የጥበቃ ዘዴና እርምጃዎች ይደረጉላቸው ዘንድ ይወስናል ይላል ከላይ እንደተገለጸው በሶማሌዎቹ በኩል የሚቀርበውን ክርክር መዝጋት የሚቻለው በአንድ በኩል የ1897 ስምምነት እና የ1954 ውል ባረጋገጠውና የፕሮቴክቶሩቱ አማካሪ ምክር ቤት ባጸናው ውሳኔ መሰረት ሶማሌዎቹ ስምምነቶቹን እንዲያከብሩ በማድረግ ነው እነዚህም ስምምነቶች በአለም አቀፍ ደንብ መሰረት በህግ ፊት ዋጋ ያላቸውና የጸኑ ናቸው የእንግሊዝ መንግስት በስሩ የሚገኙ ጎሳዎችን ለመጠበቅ እነዚህን ልዩ ልዩ ስምምነቶች ለመዋዋል ከቻለ በይዞታ ላይ በነበረው የግዥነቱ ስልጣን መጠን ጎሳዎችን ለመጠበቅ ከአጎራባች መንግስታት ጋር ስምምነቶችን ለመፈራረም ያስችለዋል የ1897 ስምምነት በተፈረመ ጊዜ አፄ ምንሊክ የኢትዮጵያ የግዛት ክፍል ተደርጎ የሚቆጠረውን የአፍሪካ ቀንድ ሰሜናዊ ወደብ ለማስመለስ ወታደራዊ እንቅስቃሴ የጀመሩበት ወቅት ነበር ይህን እርምጃ ለመግታት እንግሊዞች የወጠኑት ዘዴ የ1897 ውልን መፈራረም ነበር የ1897 ይሁን የ1954 ስምምነቶች የወሰኑን መስመር በመሰረቱ አልለወጡትም እንዲያውም ለእንግሊዝ ሶማሌላንድ ጎሳዎች በኢትዮጵያ ግዛት ውስጥ ተጨማሪ ጥቅሞችን እንዲያገኙ አብቅተዋቸዋል የሃውድና ሪዘርቭድ ኤሪያ ጉዳይ በ1954 እንደ ኤሮፓ አጣጠር ውል በአንቀጽ 3 ታሌታ ውሃ እንደተፈቀደው ለከብቶቻቸው ግጦች ፍለጋ ወደ ኢትዮጵያ ግዛት የሚገቡትን ጎሳዎች ተከትለው የሚገቡ 700 የኢላሎ ዘበኞች ጉዳይ ከሶማሊያ ነፃነት በኋላ እንደ ኤሮፓ አቆጣጠር በ1960 እንዲቀር ተደረገ የ1954 ውል አተረጓጎም በኢትዮጵያና በእንግሊዝ መካከል ክርክር አስነስቷል ስለ 1954 ስምምነት መከበርና ስራ ላይ ስለሚውልበት አግባብ በሚገጥሙ ህጋዊ ችግሮች ዙሪያ ለመነጋገር እንደ ኤሮፓ አጣጠር በጥር 1956 ባህር ከተማ ስብሰባ ተደረገ ቀጥሎም በኢትዮጵያ የውጭ ጉዳይ ሚኒስትር በእንግሊዝ የውጭ ጉዳይ ምክትል ሚኒስትር መካከል እንደ ኤሮፓ አጣጠር መያዛ 22 ሌላ ስብሰባ ተካሄደ ተከትሎም ጉዳዩን የሚከታተል የሁለቱ ወገኖች ተወካዮች የሚገኙበት አንድ ኮሚቴ ተቋቋመ በእነዚህ ስብሰባዎችም በኢትዮጵያ በኩል ይቀርብ የነበረው አስተያየት ህጋዊ ሰነዶቹ ሲተረጎሙ የሚሰጡትን ትክክለኛ ስሜት በመከተል በዓለም አቀፍ ደንብ የተመለከተውን ስነ ስርዓት መሰረት ያደረገ ነበር ሀውድ ተብሎ በሚጠራው መሬት ላይም የኢትዮጵያ ሙሉ የሆነ የነፃ መንግስት የገዥነት ስልጣን ከ1897 እና 1954 ስምምነቶች ተብራርቶ መቀመጡም በክርክሩ ወቅት ተብራርቷል እንደ ኤሮፓ አቆጣጠር ሰኔ 4 ቀን 1897 ሚስተር ሮድ በጻፉት ማስታወሻ በ1898 ስምምነት አንቀጽ 2 ከተመለከተው ላይ ትክክለኛውን ጽሑፍ በመጥቀስ ከአንደኛው ክፍል ወደ ሌላው ክፍል ግዛት በሚዘዋወሩበት ጊዜ በመሬቱ ላይ የገዥነት ስልጣን የሚኖረውን መንግስት ደንቦች መፈጸም አለባቸው በማለት ገልጸዋል በሃውድ ሪዘርቭድ ኤሪያም የኢትዮጵያ መንግስትን ሙሉ የአስተዳደርና የገዥነት ስልጣን ስለማወቅ እንደ ኤሮፓ አጣጠር በ1954 ውል ክፍል አንድ መቀበሉን የእንግሊዝ መንግስት እንደሚከተለው አረጋግጧል ከዚህ ጋር ተያይዞ በሚገኘው ሰንጠረዥ በተዘረዘሩት ከዚህ በታች ግዛቶች እየተባሉ በተጠሩት ግዛቶች ላይ እንደ ኤሮፓ አቆጣጠር በ1897 በእንግሊዝና በኢትዮጵያ መካከል በተደረገ ውል የታወቀው የኢትዮጵያ ሙሉ ኤክስክሉዚቭ የሆነ የነፃ መንግስት የገዥነት ስልጣን የጸና መሆኑ በዚህ ተረጋግጧል እንደ ኤሮፓ አ ታሳስ 19 1944 በእንግሊዝና በኢትዮጵያ መካከል በተደረገው ስምምነት ተጨማሪ ሰንጠረዥ በተመለከተው ሪዘርቭድ ኤሪያ እና እስካሁን በእንግሊዝ የጦር አስተዳደር ውስጥ ሆኖ በቆየው በኡጋዴን በአንዱ ክፍል ያለው ለጊዜው ተፈቅዶ የነበረው የእንግሊዝ የጦር አስተዳደር እንደ ኤሮፓ አጣጠር ከካቴት 28 1955 ጀምሮ የቀረ ይሆናል ከዚሁ ቀን ጀምሮ ወደፊት የኢትዮጵያ ንጉሠ ነገሥት መንግሥት ከላይ በተመለከቱት ግዛቶች ላይ የገዥነትና የአስተዳደር ሥልጣን መልሶ ይዘዋል የሚል ነው በዚህ ውል አንቀጥ ሶስት እንደሚከተለው ደግሞ ተጽፏል የገዥነትና የአስተዳዳሪነት ሥልጣንና የጸጥታ ጥበቃውም ኃላፊነት በኢትዮጵያ ንጉሠ ነገሥት መንግሥት እጅ ሆኖ ከዚህ ቀጥሎ ጎሳዎች እየተባሉ የተጠሩት በሶማሌላንድ ፕሮቴክቶሮች ውስጥ የሚኖሩት ጎሳዎች እነዚህን መሬቶች በግጦሽ ረገድ እንዲጠቀሙባቸው ለማድረግ እንዲመች ከዚህ ቀጥሎ የተመለከቱትን የሥራ ማቃኛዎች ወይም ፋሲሊቲዝ ስልጣኖች የኢትዮጵያ ንጉሠ ነገሥት መንግሥት በልዩ አስተያየት ፈቅዷል በሪዘርቭ ዴሪያ ና በኦጋዴን ክፍል ላይ የኢትዮጵያ መንግስት የገዥነትና የአስተዳዳሪነት ሙሉ ስልጣን እንዳለው እንደ ኤሮፓ አጣጠር በ1897 ስምምነት በ1954 ውል ክፍሎች ውስጥ ተብራርቶ ተወስኗል የእንግሊዝና የኢትዮጵያ መንግስት በተለዋወጣቸው ማስታወሻዎች ላይ ወሰኑን ተሻግሮ የማለፉና በግጦሹ ክልል የመጠቀም መብት የተፈቀደው ለሚዘዋወሩ ዘላን ጎሳዎች የግጦሽ አገልግሎት እንጂ በአንድ ስፍራ ላይ ረክተው ለሚኖሩ ዘላን ግቡሳዎች እንዳልሆነና እንደማይጠቅ ስም ተገልጿል የኢትዮጵያና የእንግሊዝ ሶማሊያ ወይም ሶማሌላንድ ድንበርን በተመለከተ በኢትዮጵያ ንጉሠ ነገሥት መንግሥት በኩል የተደረበሰበት ማጠቃለያ እንደሚያመለክተው አንድ ቀድሞ የእንግሊዝ ፕሮቴክቶሬት በነበረውና በኢትዮጵያ መካከል ያለውን የወሰን መስመር የሶማሊያ መንግስት ለእንግሊዙ ሶማሌላንድ እንደ አንድ ወራሽ ሆኖ በመረከቡ በተፈረሙት ስምምነቶችም ሆነ በአለም አቀፍ ደንብ መሰረት በተዋዋይ ክፍሎቹ በኩል የሚገኘው ሁሉ ተከብሮ እንዲጸና ያስገድዳቸዋል ሁለት የኢትዮጵያ ንጉሠ ነገሥት መንግስት በሀውድ ግጦሽ ላይ የሚኖረው ሙሉ የገዥነት ስልጣን በውል ስለተረጋገጠና በዓለም ህግ መሰረት ስለሚታወቅለት ሌላ ማንም ባዕድ መንግስት የሶማሌውም እንኳን ጭምር ቢሆን በጉዳዩ እንዳይገባ የኢትዮጵያ መንግስትም በገዥነት ስልጣን ሙሉ የማስተዳደር መብት እንዳለው ተረጋግጦለታል በተገለጸው የሀውድ መሬት ላይ የኢትዮጵያ መንግስት በህግ ፊት የታወቀ ሙሉ የገዥነትና የአስተዳደር ስልጣን ያለው መንግስት እንደመሆኑ መጠን የግጦሽ መሬቶችን በእርሻ ምሪት ለመለወጥና በምሪቱም ክንውን የግጦሹ መሬት ተቀንሶ ቢገኝ እንኳን በድርጊቱ ባለቤትነት ሙሉ ስልጣንን ጭምር እንደሚኖረው ታውቆለታል ሶስት የቀድሞ የእንግሊዝ ጥብቅ ግዛት ሶማሌላንድ የሶማሌ ጎሳዎች ወሰኑን የመሻገር መብት ሊኖራቸው የሚችለው በግጦሹ ረገድ ብቻ መሆኑን እንደ ኤሮፓ በ1954 ውል ክፍል 3 ተመልክቷል ስለሆነም በሶማሌ ፕሮቴክቶሮት የሚኖሩ ጎሳዎች እነዚህን መሬቶች በግጦሽ መልክ ብቻ እንዲጠቀሙባቸው ለማድረግ እንዲመች የተመለከቱትን የስራ ማቃኛዎችና ስልጣኖች የኢትዮጵያ ንጉሠ ነገሥት መንግስት በልዩ አስተያየት ፈቅዷል በሚለው መሠረት በኢትዮጵያ መንግስት በግዛቱ ላይ ያለው የገዥነትና የአስተዳደር ሙሉ ስልጣን ታውቆ ይህ ሲከበርለት ብቻ መሆኑን ያስረዳል ነገር ግን በግጦሹ ምርቶችና እንደዚሁም ለኢትዮጵያ መንግስት ሙሉ የገዥነትና የአስተዳደር ስልጣን መካከል አከራካሪ ወይም አነታራኪ አራኪ ጉዳይ ቢገጥም ሌላው ማንኛውም መንግስት በግዛቱ ላይ የፈቀደውን ለማድረግ በሚያስችለው ስልጣን መሰረት የኢትዮጵያ መንግስት የራሱ በሆነው በዚህ ግዛት መሬቱ ላይ መስሎ በሚያየውና ባለው የገዥነትና የአስተዳዳሪነት ሙሉ ስልጣን የግጦሹን መብቶች በፈቃዱ ሊለውጥና ሊሽር የሚችል መሆኑን አብራርቶ ይገልጻል የሁለተኛውን የዓለም ጦርነት ፍጻሜ ተከትሎ የኢትዮጵያ ነፃነት እንደተመለሰም በእንግሊዝና በኢትዮጵያ መካከል እንደ ኤሮፓ አጣጠር በ1944 በተደረገው ስምምነት የኦጋዴን ና የአሁድን መሬት በእንግሊዝ የጊዜያዊ አስተዳደር ለአጭር ጊዜ ይቆይ ዘንድ የኢትዮጵያ መንግስት ፈቀደ እንግሊዞች ለአስተዳደራቸው ምቾት ሲሉ ቀድሞ የጣሊያ ሶማሊያ የነበረውን ግዛትና የኢትዮጵያን የእንግሊዝ የአስተዳደር መስመር ብሪትሽ አድሚኒስትሬሽን ላየን ተብሎ በሚጠራው አንድ ጊዜያዊ የወሰን መስመር ከፋፈሉ ይህ መስመር እንደ ኤሮፓ አቆጣጠር በ1988 ስምምነት ከተመለከተው ዓለም አቀፍ የወሰን መስመር ጋር ሲነጻጸር በአንዳንድ ስፍራ ከወደ ምዕራብ ዘልቆ በመግባት የኢትዮጵያን ግዛት ለጣላ ስለሚያደርግ በኢትዮጵያ በኩል እምብዛም ተቀባይነትን አላገኘም የኦጋዴን ግዛትም ከእንግሊዝ እጅ ወደ ኢትዮጵያ እንደ ኤሮፓ አጣጠር በ1948 እስከ 1949 መካከል ባለው ጊዜ ተመለሰ በ1954 እንደ ኤሮፓ አጣጠር ስምምነት መሰረትም የሃውድ የግጦሽ ክልል እንደ ኤሮፓ አጣጠር በ1955 ለኢትዮጵያ ተመለሰ